God is good all the time. What's up, G's? Funded account ይሻላል ወይስ personal account? Based on calculation, እዚህ ስክሪኑ ላይ እንደምትመለከቱት ሁለት personal እና እንትን funded account case by case እንመለከትና ከዛ የተሻለው እናንተ ትመርጣላችሁ። በመቶ የመቶ ሺ account ደግሞ የመቶ ሺ funded account መገዙት በ500 ብር ነው። እሱ 500 ብር ይሻላችኋል ወይስ 100 ሺ account ነው ይሻላችሁ? Let's say በ500 ብር ገዛችሁ funded account የ100 ሺ leverage ብዙ ጊዜ የሚሰጠው 1100 ነው። funded account እናንተ ደግሞ 1200 leverage የሚሰጥ ላይ ኢኩቪቫለንት ትሬድ ለማድረግ እንዲመች ነው። ተመሳሳይ ሎት ሳይዝ ለመግባት ምናም እንዲመች ካፒታላችን የሚሆነው በመጀመሪያው እንትን 10% ነው ማክሲመም ሎስ ልናደርግ የምንችለው። ማለት ማክሲመም ሎስ ምናረገው ከ100000 10000 ብቻ ነው ማለት ነው። ሶ 10000 ያለን አካውንት ከ10 10000 ሎስ ካረግን እንትኑን አካውንቱን ሎስ እናረጋለን። እያንዳንዱ ፌዝ ላይ የመጀመሪያው ታርጌት 8% ነው ታርጌት ፕሮፊቱ። ለዚህ ከ10000 አካውንት ደግሞ 80% ወይ ደግሞ 8000 ነው ታርጌታችን። 80% ከአስር ካልን 10000 በዚህ ተመሳሳይ 80%ን ደግሞ በፐርሰናል አካውንት ንውስጥ ታርጌታችን ስንት ይሆናል? $400 ይሆናል ማለት ነው። $400ን አንደኛው ፌዝ አለፈን ሁሉንም ጥሩ ትሬደር እንደሆነን አሲዩም አድርገን ነው እንቀጥለው እንጂ ፌል ካረገን ፌል አረገን ሁለቱ ሎስ ምናረገው እኩል ነው። ሴስቱ ላይ 55% ነው ታርጌታችን። ከዛ 50% ነው ቴክኒካሊ ታርጌታችን 450 ነው 50% ማለት ኦሬዲ ከ500 400ን ስናገኝ ወደ 900 መጣን ማለት ነው። ፔአውት ሪኩዌስት ለመጠየቅ 3% ታርጌት ብናረግ 3% ብቻ ታርጌት ብናደርግ 30% ይሆናል ማለት ነው። አሁንም 30% ምለው $10,000 ነው ያለን። ለዛ ነው 10000 ሎስ ካረገን አረግን ስለሆነ እዚህኛው ላይ ደግሞ ራሱን 30% ታርጌት ብናረግ ወደ $405 አካባቢ ታርጌት ነው እናረገው። እሱ ላይ 3%ን ካሳካን 1350 የነበረው ወደ $1175 ያልፋል ማለት ነው። ፈርስት ፔአውት ከፈንድድ አካውንቱ ላይ እኩል እኩል እየሄደ እያንዳንዱን እነዛ ፌዝ 1 ፌዝ 2 ላይ የምናገኛቸውን ፕሮፊቶች ጠቅላላ ራሳችን ስለሆኑ ብሩን እየደመረን $1755 ደረሰን። እዚህ ደግሞ ፔአውት ስንጠይቅ ምንድነው 3000ን ታርጌት አድርገን 3000ን ካገኘን በኋላ 80% ነው እንትኑ ደግሞ ሪፈንድ ይደረግልና አካውንት የገዛንበት $500 ሪፈንድ ሲደረግ አጠቃላይ ወደ 2900 ሶ እስካሁን ቀጥ ከዚህ በኋላ ሰከንድ ፔአውት ድጋሚ 3% ታርጌት ብናረግ ይሄኛው አካውንት ጉዳት ላይ ነው ማለት ነው። ይሄኛው አካውንት ፐርሰናል አካውንት ላይ ትሬድ የሚያደርግ ሰው ጉዳት ላይ ይሆናል። አሁን እዚህ ጋር ጥቅሙ እዚህ ጋር የረጅም ጊዜ እቅድ ሲኖራችሁ አሪፍ የሚሆነው እዚህ ላይ ድጋሚ 3% ታርጌት ብታረጉ 2400 ምናምን እዚህ ላይ ምንም አላወጣችሁም። 3%ቱን እናውጣ ካላችሁ ድጋሚ $400 ታርጌት የምታረጉት እዚህኛው ላይ ደግሞ $2400 ማለት $3000 ታርጌት ጋር አረግን።